እንዴት ናችሁ? ዛሬ የምናየው ኮንትሮል ስቴትመንት ነው። ኮንትሮል ስቴትመንት በሲ ፕላስ ፕላስ እንግዲህ ሁለት ፖይንቶች ናቸው እዚህ ጋር ያሉት። አንደኛው ሉፕ ነው፣ አንደኛው ደግሞ ኮንዲሽን ነው። ሶ ኮንዲሽናል ስቴትመንት እና ሉፕ ስቴትመንት እንዴት አድርገን እነሱ ነገሮች እንላቸዋለን። ፕላስ እነዚህ ሁለቱ ነገሮች እጅግ በጣም ኢምፖርታንት ናቸው፣ በፕሮግራሚንግ እጅግ በጣም ኢምፖርታንት ናቸው። በምን ይጠቅሙናል የሚለውን አንድ ባንድ እናያለን ማለት ነው። ባለፈው እንደተናገር ነው ስቴትመንት እንግዲህ ራሱን የቻለ የሲ ፕላስ ፕላስ ኢንስትራክሽን ነው። ሶ የሆነ ነገሮችን ውስጡ የያዘ ምናልባት ፎርሙላ ሊሆን ይችላል፣ ዲሲሽን ሊሆን ይችላል፣ ኦር ኤኒ ላይን ኦፍ ኮድ ነው ስቴትመንት ማለት፣ ወይ ኤክስኪዩቴብል የሆነ ላይን ኦፍ ኮድ ነው። ሶ እያንዳንዱ ስቴትመንት በሲ ፕላስ ፕላስ ባለፈው እንዳየ ነው በሰሚኮለን ተርሚኔት ይሆናል። ሰሚኮለን አለ ማለት ያን ስቴትመንት ይጨርሻለሁ ማለት ነው። ሲ ፕላስ ፕላስ፣ ሲ፣ ጃቫ እነዚህ ሰሚኮሎኖች ስቴትመንትን ተርሚኔት ያደርጋሉ። ፓይተን ላይ ስቴትመንት ተርሚኔት የሚደረገው በሰሚኮሎን አይደለም። ሰሚኮሎን የሚባል ነገር የለም ፓይተን ላይ። ኮምፓውንድ ስቴትመንቶችን ምናልባት ስቴትመንቶች ውስጥ ስቴትመንት እንትን ማድረግ የምንፈልግ ከሆነ በብሬስ ወይም በብራኬት ከፋፍለን ኮምፓውንድ ስቴትመንቶችን እንመሰረታለን። እንግዲህ ከስቴትመንት ዋነኛው ያልኳችሁ ኮንዲሽናል ስቴትመንት ነው። ኮንዲሽናል ማለት ኢፍ የሆነ ነገር ሀፕን ቢሆን ይሄ ነገር ይሄንን ነገር ስላለኝ፣ ይሄ ካልሆነ ደግሞ ይሄንን፣ ይሄ ካልሆነ ደግሞ ይሄንን እያልን ኮንዲሽኖችን እየተናገርን በኮንዲሽኑ መሰረት ስቴትመንቶችን ኤክስኪዩት እንዲያደርግ እናደርጋለን ማለት ነው። ለምሳሌ ቴምፕሬቸሩ ሀይ ሲሆን ኤሲ ክፈትልኝ የሚል ስቴትመንት ልስራ ብል ኤኒ ማንኛውም የአርዱይኖ ሊሆን ይችላል፣ ራስፒ ሊሆን ይችላል። ኤኒ ሃርድዌር ፕሮግራሚንግ ስንጠቀም ቴምፕሬቸሩ ሀይ ሲሆን አውቶማቲካሊ ኤሲ ይከፍታል። ቴምፕሬቸሩ ሎው ሲሆን አውቶማቲካሊ ኤሲን ያጠፋል ወይም ደግሞ ሂተርን ኦን ያደርጋል። ስለዚህ ይሄ ኮንዲሽን ነው። ኢፍ እንደዚህ ሀፕን ሲሆን እንደዚህ አድርግ፣ ኢፍ እንደዚህ ሀፕን ሲሆን እንደዚህ አድርግ። ለምሳሌ በአጭሩ የኮንዲሽናል ስቴትመንት ኤግዛምፕል በፕሮግራሚንግ አንድን ቁጥር ኢቭን ነው ኦር ነው ብሎ የሚለይልን ፕሮግራም ስሩ ብትባሉ ምንድነው የምታደርጉት? ኢፍ ኤክስን ትቀበላላችሁ። ለምሳሌ ቁጥሩ ኤክስ ነው እንበል። ኤክስን ትቀበላላችሁ ከዩዘር። ዩዘሩ ምን ያደርጋል? ኤክስን ኢቭን ነው ኦድ ነው ብሎ ይለያል። በምን ለሁለት አካፍሎ ሪሜይንደር ካለው ይሄ ነገር ምንድነው? ኦድ ነው ማለት ነው። ካልሆነ ደግሞ ኢቭን ነው ማለት ነው። እንደዚህ አይነት ነገሮችን ለመስራት ይጠቅመናል። እንደዚህ አይነት ይሄ ሲምፕል ነው የነገርኳችሁ። የተለያየ እንትኖች አሉ። ሌላው ፍሎ ቻርት ነው። የኮንዲሽናል ስቴትመንት ፍሎ ቻርት እንደነገርኳችሁ let me write here። ሌላው እንደነገርኳችሁ ይሄ በፍሎ ቻርት ሩል፣ አሁን ፍሎ ቻርትን አናይም። ፍሎ ቻርት ብዙም ሲምፕል ስለሆነ እናንተም ትባሉ። በፍሎ ቻርት ሩል ኮንዲሽን በዳይመንድ ሼፕድ የሆነ ቦክስ ነው የሚገለጸው። ስለዚህ ኢፍ ይሄ ኮንዲሽን ትሩ ከሆነ ይሄን ስቴትመንት ስራልኝ፣ ትሩ ካልሆነ ደግሞ ይሄንን ስራልኝ። ስለዚህ ይሄኛውን ቅድም እንዳልኳችሁ ኢፍ ኤክስ ኢዝ ኤክስ ሞጁሎ ባለፈው አይተናል። ሞጁሎ ማለት ሪሜይንደር ማለት ነው። ኤክስ ለሁለት ሲካፈል ሪሜይንደሩ አንድ ከሆነ ምን አድርግልኝ? ስቴትመንቴ ይሄኛው ስቴትመንት ይሆናል። ፕሪንት ኦር ሲ አውት ምን አውጣልኝ? ያ ነምበር ምንድነው ማለት ነው? ኦድ ነው ማለት ነው። ካልሆነስ ያው ለሁለት ቁጥር ሲካፈል አንድ ቁጥር ለሁለት ሲካፈል ሪሜይንደሩ ወይ አንድ ወይ ዜሮ ነው የሚሆነው። ምክንያቱም ሪሜይንደሩ ሁለት አይሆንም መቼስ። ሪሜይንደሩ ሁለት ከሆነ ድጋሚ መካፈል ይችላል። ስለዚህ ካልሆነ ዜሮ ነው ማለት ነው። ስለዚህ ይሄ ቁጥር ምንድነው ማለት ነው? ኢቭን ነው ማለት ነው። ይሄ ቁጥር ኢቭን ነው ማለት ነው። ስለዚህ ይሄኛውን ኮንዲሽን ለመስራት ይጠቅመናል ማለት ነው። እንደዚህ አይነት ነገሮች ይሄኛው ያሁኑ ነው ኢፍ-ኤልስ ስቴትመንት። ይሄው ትንሿን ኤግዛምፕል እናያለን። ሁለቱን ቁጥሮች የሚያወዳድር ኤግዛምፕል። ለምሳሌ ይሄ ፍሎ ቻርቱ ነው። ሁለት ቁጥሮችን የምናወዳድርበት ፍሎ ቻርት ነው። ፍሎ ቻርት ማለት ዘ ዌይ እንዴት ይሄዳል፣ ሮድ ማፑን ነው የሚያሳየው፣ ኮዱን ሮድ ማፕ ነው የሚያሳየው። ስለዚህ ስታርት እናደርጋለን። ማንኛውም ፍሎ ቻርት በስታርት እና በኤንድ ነው። በስታርት ይጀምራል፣ በኤንድ ያልቃል።
ስለዚህ ቁጥሮችን መጀመሪያ መቀበል ነው ስራችን። ቁጥሮችን ኤ እና ቢ ናቸው። ኤ ከቢ ያንሳል? አዎ ያንሳል ከሆነ ማን ነው ትልቁ? ቢ ነው ማለት ነው። ኤ ከቢ ያንሳል ማለት በሌላ አባባል ምንድነው? ቢ ከኤ ይበልጣል ማለት ነው። ስለዚህ ቢ ነው ትልቁ። ካልሆነስ ይሄ ይበልጣል ማለት ነው። ኤ ይበልጣል ማለት ነው። እኩል ሊሆን ይችላል። የእኩልን ኮንዲሽን እዚህ ውስጥ አላስገባውም፣ ችግር የለውም። እኩልን መስራት ይቻላል። እዚህ ጋር ድጋሚ አንድ ሮምበስ ሰርቶ መስራት ይቻላል። ከዛ ኤ እና ቢን ዲስፕሌይ ያደርግልናል። አለቀ ማለት ነው። ይሄንን በኮድ እናያለን። ኢቭን እና ኦድ አሁን ያልኳችሁ ነው። ይሄንንም በኮድ እናያለን። ኮምፔሪንግ ስሪ ነምበር ሶስት ቁጥሮችን የሚያወዳድርልን ፕሮግራም እንደ ቅድሙ ነው። ሶስት ቁጥሮችን እንቀበላለን። ከዛ እነዚህ ሁለቱን እናወዳድራለን። መጀመሪያ እነዚህ ሁለቱን ያወዳድራል። ምንድነው የሚለው? ኢፍ ኤክስ ግሬተር ዛን ዋይ ያ ትሩ ከሆነ ኤክስን ማን እናደርጋለን? ትልቅ ነበር ወይም ይሄንን ቢግ ማለት እንችላለን። ኤክስ ኢዝ ቢግ ነው። ከዛስ ኤልስ ትልቅ ካልሆነስ ዋይ ኢዝ ቢግ ነው። እዚህ ኤክስ ከዋይ ከበለጠ አሁን ስለ ዜድ አልጀመርንም። እዚህ ጋር ስለ ዜድ አልጀመርንም። ኤክስ ከዋይ ከበለጠ አሁን የምንፈልጋት እችን ቫልዩ ነው። ኤክስ ኦልሬዲ ትልቅ ነው። አሁን እነዚህ እናወዳድራለን ማለት ነው። ምክንያቱም ይሄ ኦልሬዲ ከኤክስ መብለጥ አልቻለም። ኤክስ መብለጥ ካልቻለ ከዜድ ጋር አይወዳደርም። ኦልሬዲ ትንሽ ነምበር ነው። ስለዚህ ይሄንን ኤክስ ማን ይሆናል? ኤክስ ነው አሁን ትልቁ ኤክስ። ከዛ በኋላ እዚህ ደግሞ ሌላ ኮንዲሽን እናዘጋጃለን። ኤክስ ትልቅ ነው። ስለዚህ ኤክስ ከዜድ ይበልጣል? አዎ ከሆነ ትልቁ ማን ነው? ኤክስ ነው ማለት ነው። ትልቁ ኤክስ ነው ማለት ነው። እዚህ ጋር ካልሆነስ? ምክንያቱም ዋይ ተረስቷል። እዚህ ጋር ዋይ ለምን ተረሳ? ኦልሬዲ ትንሽ ነው። እዚህ ጋር ኤክስን መብለጥ አልቻለም። ስለዚህ ዜድንም አይበልጥም። ስለዚህ ትልቁን ከመረጥን ለምሳሌ ባጭሩ ላሳያችሁ። ኤ ኤክስ ነው እንበል፣ ኤ ዋይ ነው እንበል፣ ኤ ዜድ ነው እንበል። ኤክስ ዋይ ኤክስ ዜድ። ኤክስ ከዋይ ይበልጣል? አዎ ይበልጣል። አይታችኋል። ከዜድ ግን አይበልጥም። ሊበልጥም ይችላል። አይ ዶንት ኖ ሌትስ ሴ ነው። ከዛ በኋላ ስለ ዋይ ማውራት የለብን። በቃ ዋይን ጨርሰናል። እዚህ ጋር የዋይን ጉዳይ ገደል ነው። ወዴት እንመጣለን? ኤክስ እና ዜድን ወደ ማወዳደር። ኤክስ ከዜድ ይበልጣል? አይ አይበልጥም። ስለዚህ ትልቁ ዜድ ነው። አለቀ። ኤክስ ከዜድ አሁን እንደዚህ ቢሆንስ? ለምሳሌ እንደዚህ ቢሆንስ? ይሄ ዋይ ነው፣ ይሄ ኤክስ ነው፣ ይሄ ዜድ ነው። ኤክስ ከዋይ ይበልጣል? አዎ ይበልጣል። ስለዚህ ዋይን እንገላለን። እዚህ ጋር ኤክስ ከዜድ ይበልጣል? አዎ ይበልጣል። ስለዚህ ትልቁ ኤክስ ነው። ስለዚህ ኮንዲሽን ውስጥ ኮንዲሽን ነው የምንጠራው ማለት ነው። ይህንን ሁሉ በኮድ እናያለን። ኢፍ ውስጥ ኢፍ ይሄ ኔስትድ ኢፍ ይባላል። ኮንዲሽን ውስጥ ሌላ ኮንዲሽን ክሬት ማድረግ። ይሄ የሶስት ቁጥሮች መወዳደሪያ ነው። ሌላኛው ወይ ኮንዲሽን የምንሰራበት አንደኛው ወይ ቅድም እንዳልኳችሁ ኢፍ አለ፣ ኔስትድ ኢፍ አለ፣ ኢፍ ኤልዝ አለ፣ ስዊች ስቴትመንት አለ። ስዊች ስቴትመንት ተመሳሳይ ነው የሚሰራው፣ ሲንታክሱ ነው የሚለየው። ይሄንን በኤግዛምፕል ነው የምናየው። ስለዚህ ቀጥታ ይሄንን ያክል ኢንትሮዳክሽን ካየን ስለ ኮንዲሽን ሉፕ ከመግባታችን በፊት ኮንዲሽን የሚሉትን ኮድ ሰርተን እንመለስ።